ቸቶ ነገው በአጠቃላይ ከውጭ ሀገር ስምሪት ጋር ተያይዘው ያሉ ሁኔታዎች አሁን ያሉበት ደረጃ ምን ይመስላል? አተገባበሩ በዚህ ላይ አጠቃላይ መግለጫ ቢሰጡን። እሺ፣ አመሰግናለሁ። እንደምታውቁት በኢትዮጵያና በኳታር መካከል ህጋዊ የስራ ስምሪት ስምምነት ተፈራርሞ በቅርብ ጊዜ ወዲህ ደግሞ ባለፉት 2 ዓመት ወደዚህ ወደ ትግበራ ተገብቷል። በእርግጥ ስምምነቱ ተፈራርሞ ቆይቷል፣ ወደ 2008 አካባቢ ነው። ከዛ በኋላ የኢትዮጵያ የህግ ማሻሻያዎችም ስለሚያስፈልጉ በተለይ የውጭ ሀገር የስራ ስምሪት አዋጅ ማውጣት ስለነበረበት ለተወሰነ ጊዜ ቆይቶ ከባለፈው 2011 ሐምሌ አካባቢ ጀምሮ የስራ ስምሪቱ በሙሉ ሁኔታ ወደ ስራ ተገብቷል። በዚህም ሂደት ዋና ተዋናዮች ኤጀንሲዎች ስለሆኑ ህጋዊ የስራ ፍቃድ አውጥቶ በርካታ ኤጀንሲዎች የግል ስራ ስምሪት ኤጀንሲዎች ፍቃድ አውጥቶ ስራ ጀምሯል። እስካሁን ባለን መረጃ ከ100 በላይ ኤጀንሲዎች ወደ ስራ ገብተዋል። በዚህም ሂደት ከ2000 በላይ የሚሆኑ ዜጎቻችን ከኢትዮጵያ ወደ ካታር በህጋዊ መንገድ መጥተዋል ማለት ይቻላል። በእርግጥ ለተወሰኑ ጊዜያት በተለይ ኮቪድ ከመከሰቱ ጋር ተያይዞ ለተወሰኑ ወራት ወደ 8 ወር አካባቢ ተቋርጦ ነበር፣ ምክንያቱም በረራዎች ስላልነበሩ። ከዛ ውጪ ግን ከ2011 ሐምሌ ጀምሮ እስካሁን የስራ ስምሪቱ በተሳካ ሁኔታ እየቀጠለ ነው ማለት ይቻላል። ሌላው በእርግጥ የህጋዊ ስራ ስምሪቱ ከተጀመረ በኋላ አልፎ አልፎ የሚከሰቱ ችግሮች አሉ። ከነዚህ መካከል በሰራተኛውም ሆነ በኤጀንሲዎች እንዲሁም በአሰሪዎች አልፎ አልፎ የሚከሰቱ ችግሮች አሉ። አንዳንዶቹ አዋጁን በትክክል ካለማወቅ የመነጩ ናቸው። ሌላው ደግሞ የተጣለባቸውን ግዴታዎች ሁሉም አሰሪ ሰራተኛም ኤጀንሲዎችም በትክክል አዋጁ ላይ በተቀመጠ እንዲሁም የካታርና የኢትዮጵያንም ህግ ባገናዘበ ሁኔታ አልፎ አላፊነትን ያለማውጣት ችግሮች አሉ። ከዛ ውጪ እንደዚህ አይነት ክስተቶች ፈጠሩ ደግሞ አለመግባባቶች ሲፈጠሩ በአዋጁ መሰረት ወይም በህጉ መሰረት የተቀመጡ የችግር አፈታት ዘዴዎች ተቀምጧል። በዛ መሰረት በሰሪና ሰራተኛ መካከል የሚከሰቱ ችግሮችም ሲመጡ በዚህ ሀገር ባለው በተለይ የሰራተኛና ማህበራዊ ሚኒስቴር በኩል ግንባራቸው ቀርቦ እኛም ድጋፍ እያደረግንላቸው ችግራቸው ይፈታል። በኤጀንሲዎች በኩል የሚመጡት አገር ቤትም ከሰራተኛና ማህበራዊ ጋር በመቀናጀት የሚያጋጥሟቸው ችግሮች መፍትሄ የሚያገኙበት አሰራር ስለተቀመጠ በዛ መንገድ እየፈታን ይገኛል። ከዛ ውጪ ግን በብዛት እንደውም ትንሽ ትኩረት ማድረግ ያለብን በዚህ ሀገር የሚኖሩ ዜጎቻችንም እንዲሁም ከኢትዮጵያ ወደዚህ ለስራ ስምሪት መምጣት ያሰቡ ወይም የመጡ መንገድ ላይ ያሉ ሂደቶች ላይ ያሉ ዜጎችን እነሱም ቢሆን ማወቅ ያለባቸው በተለይ ይሄ ህጋዊ ስራ ስምሪቱ ከተጀመረ በኋላ አንድ ሰራተኛ ወደዚህ ሀገር ሲመጣ ከድሮ በፊት በተለምዶ ከሚመጡበት መንገድ የተለየ ነው። በዚህኛው አዋጅ ላይ አብዛኛው በተለይ የሰራተኛ መብት እንዲጠበቅ ተደርጎ ነው አዋጁ የሚወጣው። በዛው ላይ ውሉ ላይ የስራ ውል ሳይዝ አንድ ሰራተኛ ወደዚህ መምጣት አይችልም። ኃላፊነቱ፣ ግዴታው፣ ደሞዙን መጠን እያንዳንዱን ዝርዝር ነገር አውቆ ነው ወደዚህ የሚመጣ። ወደዚህም ሲመጣ በዛ አዋጅ አይሚን በዛ ውል ግዴታውን የመወጣት ኃላፊነት አለ። ሰራተኛው፣ ኤጀንሲው እንዲሁም አሰሪም ያንን ኃላፊነት የመከተል ግዴታ ይኖርበታል። ከዚህ ጋር ተያይዞ አንዱ ከዚህ በፊት እንደምታውቀው ሰራተኞች የተለያዩ በተለይ ወደ ስራ ስምሪት ሲገቡ በመሀል በደላላዎች በተለያዩ በፊት በነበሩ ህጋዊ ያልሆኑ ኤጀንሲዎች በተለምዶ ቢሮ ተብሎ ሲመጡ ገንዘብ ከፍሎ በርካታ ገንዘብ ከፍሎ ነው ወደዚያ የሚመጡት። በዚህ መካከል የቪዛ ሽያጭ፣ የተለያዩ ችግሮች፣ የገንዘብ ብዝበዛዎች ነበሩ። አሁን ግን ሰራተኛው የሚከፍል ወይም ደግሞ ሰራተኛ ከሀገር ወደዚህ ሲመጣ እዛ ሀገር ቤት በተለይ ከስልጠና ጋር ተያይዘው ለህክምና ወጪዎች፣ ክትባቶች እንዲሁም ለፓስፖርት ማውጣት ካልሆነ በስተቀር ሰራተኛው ምንም አይነት ክፍያ አይፈጽምም። ያም የሆነበት ምክንያት በዚህ በስራ ውል አብዛኞቹ የአሰሪዎች ናቸው ወጪዎቹን ከበር የሚያደርጉት እና ስለዚህ አንዱ ይሄ ነው። ስለዚህ አንድ ሰራተኛ ወደዚህ ሲመጣ በህጋዊ መንገድ ስልጠናውን አገር ቤት የሚያስፈልገውን ኦሪንቴሽን ከወሰደ በኋላ የሚጠበቁበትን መስፈርቶች ከጤና እና ከስልጠና ጋር ተያይዘው ያሉበትን መስፈርቶች ከጨረሰ በኋላ ወደዚህ መምጣት ይችላል። ስለዚህ ምንም ክፍያ የሚከፍል የለም ማለት ነው። ቅድም ካልኳቸው ወጪዎች እንደዛም በዝርዝር ተቀምጧል። ይሄ የሚሆንበት ዋናው የሰራተኞችን መብት
እና ነፃነት ለማስጠበቅ ነው። ያም ሆኖ ግን አልፎ አልፎ በተለይ ኢትዮጵያኖች እዚህ ሀገር ሰራተኞች ከመጡ በኋላ የሚጠፉበት ሁኔታ አለ። ይሄ ትክክል ያልሆነና መታረም ያለበት ጉዳይ ነው። ምክንያቱም ይሄን ሁሉ ህደት አልፎ ሲመጡ በህጋዊ መንገድ ለመስራት ነው። ችግር ሲደርስባቸው በአሰሪም ይሁን በኤጀንሲ ችግራቸውን ገልጾ በአግባቡ የሚፈታበት መንገድ ተቀምጧል። ማንኛውም ሰራተኛ ችግር ሲደርስበት አሰሪ ቤትም ሆነ አሰሪ ቤት ከመድረሱ በፊት የትኛውም ችግር ቢደርስበት መጀመሪያ ለኤጀንሲዎች አሳውቆ ኤጀንሲዎችም ግዴታ አለበት በአዋጁ ላይ በግልጽ የተቀመጠው አለ። ማንኛውም ኤጀንሲ ሰራተኛ ወደዚህ ሲያመጣ መብቱና ደህንነቱ እንዲጠበቅ የማድረግ ግዴታ አለበት። አሰሪ ቤትም ከገባ በኋላ ዝም ማለት ሳይሆን ችግር ሲደርስባቸው እነዚህ ሰራተኞች እነሱ ጋር ሲደውሉ ችግራቸው ምን እንደሆነ አጣርቶ ለሚመለከቱ አካል ማሳወቅ ግዴታ አለበት። ከዛም ካለፈ እኛ ጋር በቀጥታ ደውሎ በየቀኑ በርካታ ልጆች ወይም ሰራተኞች ዜጎቻችን ይደውላሉ። ችግራቸውን በመለየት አንዳንዶቹ ከአሰሪዎች ጋር በመነጋገር የሚፈቱ ናቸው። አንዳንዴ ደግሞ ሳይስማሙ ሲቀሩ ወደሚመለከተው የካተር ተቋማት እንወስዳለን። በዛ መሰረት በየቀኑ በየጊዜው የተለያዩ ችግሮችን እየፈታን እንገኛለን። ኤጀንሲዎችም በዚህ ላይ ግዴታቸውን መወጣት አለባቸው። ምክንያቱም አንድ ሰራተኛ በአሰሪ ቤት የሆነ በደል ከደረሰባት ያንን የማስተካከል ግዴታ አለበት ማለት ነው። ስለዚህ እነዚህ አማራጮች ስላሉ ሰራተኞች ከመጥፋት ይልቅ ችግር ሲደርስባቸው በቀጥታ ወደ እነዚህ ወደ ተቀስቋቸው ኤምባሲን ጨምሮ በማመልከት ችግራቸው እንዲቀረፍ ጥረት ማድረግ አለባቸው። ከዛ ውጪ ግን መጥፋት ብዙ ችግር አለው። አንደኛው በራሳቸው ላይ ነው የመጀመሪያ ችግር እየተከሰተ ያለው። ሲጠፉ የሚያስጠፉ ሰዎች ለራሳቸው መጠቀሚያ አስበው ነው የሚያስጠፉት። በተለይ ህገወጥ ደላላዎች ካስጠፉ በኋላ ስራ እናስገባለን በሚል በርካታ ብዙ ገንዘብ ይወስዱባቸዋል። ከወሰዱ በኋላም እዛ የሚገቡበት ቦታ ላይ ህጋዊ ስላልሆኑ ክፍያቸውን ራሱ በስነስርዓት መውሰድ አይችሉም። ሊከለክሉም ይችላሉ፣ ምክንያቱም በህግ መጠየቅ አይችሉም። በህግ እንደጠፉ ስለሚያውቁ አሰሪዎችም ገንዘብ ይከለክላሉ። የተከለከሉትም ገንዘብም በህግ የመጠየቅ መብትም ሆነ አሰራር የላቸው፣ ምክንያቱም የሚጠፉ ናቸው። የጠፉ ስለሆኑ አንደኛ በፖሊስ ተመልክቶባቸዋል። የትኛውም ፖሊስ ጣቢያ ወይም ደግሞ የህግ ተቋም ጋር ሄደው ችግሩን ወይም ደግሞ የደረሰባቸውን በደል ማሰማትም አይችሉም። ስለዚህ አንዱ ችግር ይሄ ነው። ሌላው ከጠፉ በኋላ የሚገቡበት ቦታ ባለን መረጃ መሰረት ለተለያዩ ለአካላዊ ለጾታዊ ጥቃት እየተደረጉ ነው። እኛ ጋም ከጠፉ በኋላ የሚመጡ አሉ። በቃ ወደ ሀገር ይመለሳለሁ ተሳስቼ ነው የጠፋው፣ እንደዚህ አልመሰለኝም፣ ሰው አሳስቶኝ ነው የጠፋሁት የሚሉ በርካታ ዜጎች እየመጡ ድጋፍ አድርገንላቸው ወደ ሀገር እየተመለሱ ናቸው። አብዛኛው አንዳንድ አልፎ አልፎ የሚያነሱት አለ። ከደሞዝ ጋር ተያይዞ የተሻለ ደሞዝ ለመፈለግ ነው የሚባል ነገር አለ። ነገር ግን እዚህ ጋር ማወቅ ያለብን አንድ ሰው አሰሪ ቤት ሆኖ ሲሰራ የሚያገኘው ገንዘብ አለ። አሁን እየተፈራረም ነው፣ መነሻው 1200 ሪያል ነው። በእርግጥ አንዳንድ ቤቶች አሰሪዎች በራሳቸው ፍላጎት ከሰራተኛ ጋር ተግባብቶ ከዛ በላይ የሚከፍሉም አሉ። ግን ይሄኛው መነሻ ነው፣ ከዛ በታች መክፈል አይችሉም። ከዚህ በፊት ይሄ ስምምነት ሳይኖር በፊት ግን የፈለጉትን ነበር ሲከፍሉ የነበሩት። ሰው ይሄ አስገዳጅ ነው። ማንኛውም ሰራተኛ ከ1200 በታች ሪያል በታች መስራት ወይም አሰሪ ማሰራት አይችልም ማለት ነው። ነገር ግን ከዛ ከወጡ በኋላ ለምሳሌ 2000 3000 እናገኛለን ብሎ ከወጡ በኋላ የሚያስቡት ምናልባት የተሻለ ገንዘብ እናገኛለን የሚል ነው። ነገር ግን ከዛ ከወጡ በኋላ ብዙ ችግር ውስጥ ነው የሚገቡት። እብን ከገንዘብ አንጻር ቢታይ አሰሪ ቤት ሲገቡ ደሞዛቸውን ሙሉ በሙሉ ነው የሚወስዱት። ሌላ ወጪ የለባቸውም፣ የቤት የለም፣ የምግብ እና ሌሎች ወጪዎች የሉም። ከዛ ከወጡ በኋላ ግን ብዙ ወጪ ነው የሚያወጡት ሳያውቁ። ምክንያቱም ከወጡ በኋላ አብዛኞቹ ቋሚ ሆኖ አንድ ቤት አይደለም የሚሰሩት፣ እረፍት የሚወጡበት ቤት ይከራያሉ። ከዛ የራሳቸውን የምግብ የተለያዩ ወጪዎችን ራሳቸው ናቸው ከበር የሚያደርጉት። ስለዚህ ብዙ ገንዘብ ቢያገኙ እሱ ብቻ አይደለም፣ ገንዘቡን ካገኙ በኋላ በህጋዊ መንገድ ወደ ሀገራቸው መላክ ስለማይልኩ ለህገወጥ የገንዘብ አዘዋዋሪዎች ነው የሚሰጡት። እና እነዛ ደግሞ በመሀል ገንዘባቸውን ይከለክላሉ። ሲከለክሉ ምንም በህግ የሚጠይቁበት መንገድ ማግኘት አይችሉም፣ ምክንያቱም የጠፉ ስለሆኑ በጣም ችግር ነው ማለት ነው። ይህንንም ማወቅ አለባቸው። ገንዘብ የተሻለ ገንዘብ እናገኛለን፣ የተሻለ ነፃነት እናገኛለን በሚል አብዛኞቹ ይህንን የሚሰሩት ደላላዎች ናቸው። ደላላዎች ደግሞ ለራሳቸው ጥቅም ብለው ነው፣ ምክንያቱም ስራ ሲያስገቡ ከተለያዩ አሰሪዎች ገንዘብ ይወስዳሉ፣ ከልጆቹም ገንዘብ ይወስዳሉ።
ሲያመላልሱም የተለያዩ ጥቅም ያገኛሉ። የታክሲ የተለያዩ እነዚህን አሰውሮ የሚያስወጡት እና ይሄ በጣም መስተካከል ያለበት እና እንዲሁም የኛን ሀገር ስም እያጠፋ ነው። ብዙ አሰሪዎች ብዙ ኤጀንሲዎች ኢቭን የካተር መንግስት ሰላፊዎችን ሳይቀር ወደኛ እየመጡ ይሄ ችግር መስተካከል አለበት፣ በርካታ ኢትዮጵያኖች ይጠፋሉ የሚል ቅሬታ እያሰሙ ነው። ስለዚህ ይሄንን የሀገራችንም ስም እያጠፋ ነው። ራሳቸው ላይ ከሚደርሰው ችግር ባለፈ አንደኛው ቅድም እንዳልኩት ምንም ክፍያ ሳይከፍሉ ከመጡ በኋላ የሚጠፉበት ምክንያት ትክክል አይደለም። ሌላው ምናልባት አልፎ አልፎ አሰሪ ቤት ችግር ሊደርስባቸው ይችላል ወይም የተለያዩ ነገሮች ሊደርስባቸው ይችላል። አሁን ግን አሁን ለምሳሌ በቅርብ ጊዜ የጠፉትን እንኳን ብንወስድ ገና አሰሪ ቤት ሳይገቡ ነው ከመጡ። እንደምታውቁ አሁን ኳራንታይን ይገባሉ 14 ቀን። 14 ቀን ኳራንታይን ሳይጨርሱ ልክ ጨርሶ የመጨረሻ ቀን ሲደርስ ወደ ኤጀንሲ መሄድ ሲገባቸው በመሀል ወደ ተለያዩ ቦታዎች እየጠፉ አሉ። ይሄ የሚያመለክተው ምንድን ነው? አሰሪ ቤት ሳይገቡ መጥፋት ማለት እንግዲህ በደል ደርሶባቸው ልትል አትችልም፣ ምክንያቱም ገና አልገቡም። ስለዚህ እነዚህ ልጆች ምንድን ነው ገና ከሀገር ቤት ሲመጡ ለመጥፋት አስበው ነው የመጡት ማለት ነው። ያ ደግሞ እንዳልኩት ቅድም በኋላ ላይ በይዘዌ በዚህ አጋጣሚ መጥቀስ የምፈልገው ከጠፉ በኋላ ደውለው ተሳስቼ ነው የጠፋው ወደ ሀገሬ በሰላም መልሱኝ ብሎ የሚመጡ አሉ። ሲጠፉ የጠፉበትን ያሰቡት ነገር ወይም ደግሞ የተታለሉበት መንገድ እና በኋላ በተጨባጭ ሲያዩ የተለያዩ ነገሮች ነው የሚያጋጥማቸው እና ከዛ በኋላ ይመጣሉ። እንግዲህ ሌላ አማራጭ ስለሌለ ወደ ሀገር እንመልሳለን። ነገር ግን እነዚህ ሰራተኞች በአዋጁ መሰረት ጥፋት ስላጠፉ ሁለተኛ ወደ ሌላ ሀገር ከመሄድ የመከልከል ህጎችም አሉ እና ይህንን ማወቅ አለባቸው። እንደ ድሮ አንድ ሰው ከዚህ ጠፍቶ ተመልሶ ሌላ ሀገር ሄዳለሁ ብሎ ማሰብ ትክክል ማለት ተገቢ አይደለም። ምክንያቱም በህጉ መሰረት ሰራተኛም ከጠፋች ከዚህ ሀገር ከተመለሰች በኋላ ከየትኛውም ሀገር የስራ ስምሪት ውጭ የምትታገድበት ወይም የምትታገድበት ህግ ወይም አዋጅ በአዋጁ ላይ ተቀምጠዋል እና ይህንን ማወቅ አለባቸው። እንደፈለጉ ጠፍቼ የተወሰነ ጊዜ እኖራለሁ ከዛ በኋላ አሁንም ሌላ ሀገር ሄዳለሁ ብሎ የሚያስቡ አሉ። ይሄ መስተካከል ያለበት ነገር ነው ማለት ነው። ሌላው እነዚህ ዜጎች የኛው ሀገር ዜጎች ናቸው፣ ዜጎችን እያስጠፉ ለተለያዩ ችግር እየጋለጡ ያሉት። በተለይም ከጠፉ በኋላ ብዙ ጾታዊ ጥቃት ደርሶባቸው የሚመለሱ አሉ። ከዛ በዚህ በእኛው ሀገር ዜጎች ማለት ነው፣ ከሌሎች ሀገር ወይም እዚህ ሀገር ካሉ አሰሪዎች በተጨማሪ የኛው ሀገር ዜጎች የኛ ሀገር ዜጎችን እየበደሉ የተለያዩ ጥቃት አደርሶባቸው የሚመጡ አሉ፣ ገንዘብ ተጨብሮ የሚመጡ አሉ በየቀኑ። ስለዚህ ይሄ የሚሆነው ቅድም በጠቀስኩት ችግር ነው ማለት ነው። መጥፋት እንደታሰበው ቀላል አይደለም። ከጠፉ በኋላ በጣም ለብዙ ችግር ነው የሚጋለጡት። አብዛኞቹ መጨረሻ ላይ ከጠፉ በኋላ ነው ያንን የሚያውቁት እና ከመጥፋታቸው በፊት ይህንን ቆም ብሎ ሊያስቡ ይገባል። ሌላው የዚህ ሀገር ህግ ተቋማት አሉ፣ ለእነሱ በማሳወቅ ራሳቸውም በራሳቸው ክትትል አድርጎ ምክንያቱም አሰሪዎች ሲጠፉባቸው ወይም ኤጀንሲዎች ሲጠፉባቸው ቀጥታ ለፖሊስ እና ለህግ ተቋሙ የሚያሳውቁት። ከዛ በኋላ ደግሞ ህግ ክትትል ያደርጋሉ፣ ይያዛሉ። ተይዘው ወደ ሀገር ሲሄዱ ግን መዘዙ ከእነሱም አልፎ እነዛን ሰዎች ወይም ሰራተኞችን ያስጠፉ በስልክም ከእነሱ ጋር የተገናኙ በታክሲ ያሳፈሩ እነዛ ሁሉ ነው የሚያዙት። ይሄም ሌላ መዘዝ እያመጣባቸው ነው ማለት ሌሎች ከነሱ አልፎ ሌሎች ዜጎቻችን ህጋዊ የሆነ ግን የሚኖሩት በእነሱ ምክንያት በጠፉ ዜጎችን በመጠለል ወይም ደግሞ እንዲጠፉ በማመቻቸት በርካታ ሰዎች ዜጎች ህጋዊ የሆነ እየኖሩ ያሉ ህጋዊ መኖሪያ ፈቃድ ያላቸው ኢቭን ቤተሰብ ያላቸው ረጅም ጊዜ ዜጋ የኖሩት በእነዚህ አይነት ወንጀል ምክንያት ወደ ሀገር ዲፖርት የተደረጉ አሉ እና ይሄ ሁሉም በዚህ ሀገር የሚኖር ህብረተሰብ ይህንን አውቆ ከዚህ አይነት ችግር ራሱን መቆጠብ እንዳለበት ማሳሰብ እወዳለሁ። ኦኬ፣ እናመሰግናለን። ከዚህ በተጨማሪ በአጠቃላይ በህጋዊ መንገድ ከሚመጡት ውጪ ቀድሞ የመጡ ዜጎቻችን የመብት አያያዝ አጠቃላይ እንቅስቃሴዎች የእነሱ መብትና ጥቅም ለማስከበር የሚሰሩ ስራዎች በስራ ክፍሉ ምን ይመስላሉ? ጠቅላላ አድርገው ቢያነሱልን። ኦኬ፣ አንደኛው እንግዲህ ቅድም እንዳልኩት በቅርብ ጊዜ ወዲህ በተለይም ከ2011 ዓመት ወደዚህ ህጋዊ ስራ ስምሪቱ ከተጀመረ በኋላ የመጡ ዜጎቻችን አሉ። ግን በጣም ብዙ የሚባል ከዛ በፊት የመጡ በተለያዩ መንገዶች ወደዚህ ሀገር መጥቶ ህጋዊ ሆኖ እየኖሩ ያሉ አሉ። በእርግጥ ህገወጥ መሆኑ የሚኖሩ አሉ ከዛ በፊት የመጡት። ስለዚህ እንደዚህ እንደ ዜጎች ክትትል የቆንስላ ጥናትና የዜጎች ክትትል እና ድጋፍ ስራ ክፍል የምንሰራቸው በርካታ ነገሮች አሉ። በዋናነት እነዚህ ዜጎቻችን
መብትና ጥቅም ማስተበር ነው አንደኛው ህጋዊ ሆኖ የሚኖሩት ከተላዩ አሰሮች ጋር አለመግባባት ሲፈጠር መፍታቸው ሲታስ ደሞ ሲከለከሉ የተላዩ አካላዊ ጉዳት ሲደርስባቸው የህግ ክትትል ያላቸው ዜጎችን በየፈርድ ቤቱ በትርጉምና እንዲሁም የተላዩ የህግ ምክር በመስጠት ድጋፍ መስጠት ነው አንደኛው ሌላው በየፖሊስ ጣቢያ በታዩ ጊዜ ታይዞ የተላዩ የህግ ክትትል ያለባቸው ማገዝ ሆስፒታል ላይ ህክምና ክትትል የሚያደርጉ ማስተርጉምን ጨምሮ ሄዶ መጠየቅ የተላዩ ድጋፎችን ማድረግ እንዲሁም አሰሪ ቤት የተላዩ ወደልደርሶባቸው የሚደውሉልን አሉ በየጊዜው እነዚህ በተለይ በብዛትኛን የሥራ ክፍል በተደጋጋሚ ከመከሰቱ ነገሮች ናቸው ለነሱ መጠለያ ሰጥቶ ካሉበት ቦታ እንዲወጡ አድርጎ ችግሩን ወደ ህጋዊ ተቋም በመውሰድ ከደም ዝገም ታይዞ ከሆነ ወደ አገር ቤት ለመመለስም ከሆነ ችግሩን በማጣራት ድጋፍ ማድረግ ነው ስለዚህ ከዚህ ጋር ታይዞ ዜጎች ችግር ሲደርስባቸው ይደውላሉ የሚደውሉበትን ምክንያቶች ብዙ ናቸው አብዛኞቹ ግን አንዳንዶቹ ለምሳሌ የተወሰነ ጊዜ ከሰሩ በኋላ ሁለት አመት ከሰሩ በኋላ ወደ አገር ቤት ለመመለስ ፈልጉ አሰሪዎች መመለስ አትችሉም ብለው ይከለክላሉ በዛ ምክንያት እኛ ለህጋዊ ተቋም ለፖሊስ ወይም ደግሞ ለሚመለከተው ሰራተኛ እና ማብራሪያ ሰውቀን እንዲወጡ ካደረግን በኋላ ወደ ሀገር በሰላም እንዲሄዱ የምናደርግበት ሁኔታ አለ ከፍርድ ቤት ጋር ተያይዞ በርካታ ዜጎች የህግ ክትትል ያላቸው አሉ ለነዛ የህግ ምክር ይሰጣል በነፃ እዚህ መጥቶ የህግ ምክር ያገኛሉ ጉዳያቸው እንዴት እንደሚከታተሉ ከዛ በተጨማሪ በየፍርድ ቤቱ በየችሎቱ በመገኘት የእኛ ዜጎች ያለባቸውን ችግሮች የእኛ ባለሙያዎች በየጊዜ እየሄዱ የትርጉም የህግ ድጋፍ እና ሌሎች ተያያዥ ጉዳዮችን አብሮ በመቆም ያግዛሉ ሌላው የተላዩ የሥራ ላይ አደጋ ጨምሮ አደጋ ሲደርስባቸው አንዳንዶቹ የሆስፒታል ድጋፍ የሚፈልጉ አሉ በየሆስፒታሉ ሄዶ ትርጉም በመስጠት ነው አንዱ ድጋፍ ሌላው ግን ከዛ በኋላ የኢንሹራንስ ክትትል ያላቸው ከነሱ ጋር ሆነን ወይም ደግሞ ህይወታቸው ያለፈም ጭምር የነሱን የኢንሹራንስ ክትትል በማድረግ መብታቸውና ጥቅማቸው እንዲከበር ማድረግ ነው በአጠቃላይ ዋናው የዚህ ስራ ክፍል ኃላፊነቶች ከአጠቃላይ ዜጎችን መብትና ጥቅም ከማስከበር ጋር የተያዘ ናቸው ስለዚህ እንደዚህ ድጋፎች በየጊዜ ከተለያዩ በተለይ ከስፖንሰር ቅያሪ ጋር ተያይዘው የሚመጡ አሉ የመኖሪያ ፍቃድ አልቆባቸው እኛ ድጋፍ አድርገንላቸው ወደ አገር ቤት ወይም ደግሞ እዚህ ስራ ቀይሮ መስራት የሚፈልጉ አሉ ሌላ ደግሞ ችግር ደርሶባቸው ወደ አገር መሄድ የሚፈልጉ አሉ እብን አልፎ እርስ በርስ የሚከሰቱ ችግሮች እኛው አገር ዜጎች መካከል የሚፈጠሩ ችግሮችን በሽምግልናም እያስታረቅ ችግሩ እንዲፈታ የምናደርግበት ሁኔታ አለ ሰው በአጠቃላይ በስራ ክፍሉ የሚሰሩት እነዚህ ይመስላሉ ማለት ነው እሺ በአጠቃላይ ከአዲሱ የስራ ስምሪት አዋጅ የውጭ የስራ ስምሪት አዋጅ አፈጻጸም ውጤታማ እንዲሆን የዜጎች የሚፈልገው መብት በሚፈልገው ደረጃ ጥቅማቸውን ለማስጠበቅ እንዲቻል ከማን ምን ይጠበቃል? መንገደኞች ወደዚህ የሚመጡ ምን ማድረግ ይጠበቅባቸዋል? በዚህ ላይ የሚያስተላልፉት መልእክት ካለ? እሺ አመሰግናለሁ። እንደምታውቁ የህጋዊ ስራ ስምሪቱ ከጀመረ በኋላ በርካታ ዜጎች የስራ እድል አግኝተው ወደዚህ ሀገር እየመጡ ነው። ነገር ግን በማወቅም ሆነ ባለማወቅ በዚህ በህጋዊ ስራ ስምሪት ላይ ችግር የሚፈጥሩ ተግዳሮቶች እየተከሰቱ ናቸው። ይሄ የሚመነጨው አንደኛው ከሰራተኛው ከራሱ ነው ምክንያቱም ሰራተኞች ወደዚህ ሀገር ሲመጡ ማወቅ ያለባቸው በፈረሙት ውል መሰረት የተጠቀሰው ደሞዝ ተከፍሏቸው ወይም በስምምነት ከዛ በተሻለ ደሞዝም ከተከፈላቸው ያንን ይዞ የመስራት ነው ስለዚህ ግዴታ አለባቸው ውሉን የማክበር ግዴታ አለባቸው ማለት ነው ችግር ሲደርስባቸው ቀደም እንዳልኩት መጀመሪያ ለኤጀንሲ ማሳወቅ ይችላሉ ከዛ በኋላ ለኤምባሲ ማሳወቅ ይችላሉ በእነዚህ ሁለቱም ካልተፈታ ችግሩ አገር ቤትም በሰራተኛ ማብራሪ እዛ አገር ቤት ያሉ ሰዎች ማሳወቅ ይችላሉ ነገር ግን በዚህ ሁኔታ ችግሩ ካልተፈታ ማድረግ ያለባቸው ወይም ደግሞ አንዳንድ ጊዜ የሚከሰተው የሚጠይቁት በሰራተኛና አሰሪ መካከል የሚከሰቱ ችግሮች አለመግባባት ሲፈጠር ወይም ደግሞ መተማመን ሳይቀር ሲቀር መወሰን ያለባቸው ወደ አገር ቤት መመለስ ይችላሉ በሰላም ምክንያቱም አሰሪ በዚህ አገር ህግ ያለው መብት አለ አንድ ሰራተኛ ምክንያቱም እነሱ ብዙ ገንዘብ ከፍለው ነው ሰራተኛ የሚያስመጡትና መብቷ ካልተከበረ ግዴታ አለበት ወደ ሀገር የመመለስ ግዴታ አለበት
የስፖንሰር ቅያሬ የሚባለው በፍላጎት ላይ የተመሰረተ ነው። አሰሪው ፍላጎት ካለው ስፖንሰር ቅያሬ አድርጎ ሌላ ቤት መስራት ይቻላል። ያንንም ኤጀንሲ ማመቻቸት ይችላል ማለት ነው። ነገር ግን ሲጠፉ ይሄ ሁሉ መብት ማግኘት አይችሉም። በዛ ላይ ደግሞ መጥፋትም ማሰብ የለባቸው፣ ምክንያቱም ግዴታ አለባቸው። በሰላም መጥተው እዚህ አይቶ ሁኔታውን ካልተስማሙ ወደ ሀገር ተመልሶ ሌላ ሀገር የመሄድ ሁኔታ ነው ማሰብ ያለባቸው እንጂ በተለይ ሌሎች ሀገሮች ላይ ሰርተው የሚመጡ ሰው ሆን ብለው ለመጥፋት አስበው የሚመጡ አሉ። እነዛ ናቸው በብዛት አሁን እንትን እየተባሉ ያሉት። እና መጥፋት በጣም ብዙ ችግር እንደሚያስከትል አውቀው በራሳቸው ላይ በሌሎች ዘመዶቻቸውም ሊሆን ይችላል ሌሎች ሀገር ዜጎች እዚህ ሀገር ሆነው እነሱ የሚያስጠፉ በእነሱ ምክንያት በነዛ በሚጠፉ ዜጎች ዲፖርት እስከ መደረግ ድረስ እየሄዱ ስለሆነ ይሄንን መጠንቀቅ አለባቸው። ሰራተኞች ሲመጡ በህጉ መሰረት እዚህ ሀገር መጥተው ለመስራት አስበው መምጣት አለባቸው። የተሻለ ደሞዝ ይገኛል ብሎ በተለያዩ ደላላዎች የሚወራው ወሬ ቅድም እንዳልኩት ቢታሰብ በትክክል ቢታሰብ ከዛ ከወጡ በኋላ የተለያዩ ወጪዎች አለባቸው። ግን አሰሪ ቤት ሲሆኑ ያገኙትን ደሞዝ በትክክል የራሳቸው ነው የሚሆነው። ግን ከዛ በኋላ የቤት ክራይ አለ፣ የምግብ አለ፣ የተለያዩ ወጪዎች አሉና ቢያሰሉት አሰሪ ቤት እያሉ ከሚያገኙት የባሰ ነው የሚሆነው እንጂ ከዛ የተሻለ አይደለም። እና እንዳልኩት ከገንዘቡ በላይ ደግሞ ለራሳቸው ደህንነት ፓስፖርት የላቸው፣ ምክንያቱም ፓስፖርት እዛ ጥሎ ነው የሚወጡት። የህጋዊ መኖሪያ ፈቃድ የላቸው፣ ሆስፒታል ሄደው ቢታመሙ እንኳን ህክምና ክትትል ማግኘት አይችሉም። ሰው ይሄን ማወቅ አለባቸው። ህክምና ክትትል ማግኘት አይችሉም። ገንዘብ ቢጭበረበሩ ወይም የሚሰሩበት ቦታ እንኳን ቢከለከሉ ሄዶ መጠየቅ አይችሉም በህግ። ስለዚህ ይሄ ሁሉ አለ። እንደውም ብዙ እስከ 2 ዓመት አንድ ዓመት ሰርቶ ደሞዝ ሳይሰጣቸው ምክንያቱም ህገወጥ እንደሆኑ ስለሚያውቁ የከለከሉ አልፎ አልፎ እንደዚህ አይነት ችግሮች እያጋጠሙ። ሌላው እብና እንደዚህ መጥቀስ የምፈልገው በቅርቡ በዚህ በአንድ ዓመት ውስጥ ነው አንድ ዜጋችን ህይወቷ አልፏል። እና ምንድን ነው እዛ በጣም የሚያስደነግጥ ነገር ያየ ነው፣ ህይወቷ ያለፈው ዜጋችን መኖሪያ ፍቃድ የላትም። መኖሪያ ፍቃድ ባለመኖሩ ሆስፒታል ለመሄድ የግድ ሌላ ሰው ፓስፖርት ወይም ደግሞ መኖሪያ ፍቃድ ይዛ መግባት አለባት። ምክንያቱም ሆስፒታል አያስገቡ መኖሪያ ፍቃድ ወይም ፓስፖርት ከሌለበት እና የእህቷን ነው ይዛ የገባቸው። ሌላ ህጋዊ ሆና የምትሰራ እህቷ አለች እና እሱም ፓስፖርት ይዛ ነው የገባቸው። እና ስትገባ በኋላ ህይወቷ ካለፈ በኋላ ቼክ ለማድረግ ስንሄድ እንግዲህ የሟቻ ስም ተነግሮ ነው የሄድ ነው። ነገር ግን እዛ ሲስተም ላይ ሆስፒታል ላይ የሚያዩት በፓስፖርቱ ይዛ የገባችበትን ነው የእህቷን ማለት ነው። እንደዚህ አይነት የሚባል ሰው የለም። የሞተች የተባለችው ብሎ ፓስፖርቱን ሲያሳዩ የእህቷ ነው። ዴት ሰርቲፊኬትም ሲያወጡ በሞተች ሳይሆን በዚህ በህይወት ባለች እንትን ነው እህቷ ነው። እና ይሄን አይል ድረስ ችግሩ እስከዚህ ድረስ የሰፋ ነው ማለት ነው። ስለዚህ እብን ሆስፒታል ሲገቡ፣ ሌሎች ደግሞ አልፎ አልፎ በተለይ ህገወጥ እርግዝና ተፈጥሮባቸው በዛ ምክንያት ወደ ሀገር የሚሄዱም አሉ። ህጋዊ ክትትል ማድረግ ስለማይችሉ፣ በህክምና ክትትል ማድረግ ስለማይችሉ እብን ከመጡበት አላማ ውጪ እንደዚህ አይነት ችግሮች ውስጥ እየገቡ በርካታ ዜጎች ወደ ሀገር እየተመለሱ ነው። ሌላው ደግሞ የዚህ የከተር መንግስትም ይህንን በተደጋጋሚ ለእኛ ማሳውቋል። ጠንከር ያለ ክትትል እንደሚያደርጉ በተለይ ኢትዮጵያኖች የሚኖሩበት አካባቢ ይታወቃል በብዛት እና እዛ አካባቢ ሄደው የተለያዩ አሰሳዎችን እያደረጉ ካገኙ በኋላ ግን እነዛ የጠፉት ልጆች ብቻ ሳይሆን የሚያሳፍሩት ወደ ዲፖርት የሚያደርጉት አብሮ የሚኖሩትን ጭምር ነው። የእጃዛ ተብሎ በተለምዶ ብዙ ዜጎች የሚቀመጡበት እብን በታክሲ የሚያመላልሱት ጭምር በመንገድ ፍተሻ ስለሆነ ሲያዙ ወደ ሀገር ዲፖርት እየተደረጉ ነው እና ይህንን አውቀው ዜጎቻችን ከዚህ መጠንቀቅ እንዳለባቸው መልእክት ለማስተላለፍ ነው። አመሰግናለሁ። Ships from Iberia, and ships from Italy could be here. A local client in Cupertino.